I am not happy. Don't come dash to me. A closer be near. የዚህን ጥያቄ መልስም ኮሜንት ላይ አስቀምጡልኝ። ቀጥታ በዚህ ቪዲዮ በወንድና በሴት መካከል ያለውን ትልቅ ልዩነት እናያለን። አክተር ወንድ ተዋናይ፣ አክተረስ ሲሆን ደግሞ ሴት ተዋናይ ናት። አክተር ወንድ ተዋናይ፣ አክተረስ ሴት ተዋናይ። ዌይተር ወንድ አስተናጋጅ፣ ዌይተረስ ሲሆን ደግሞ ሴት አስተናጋጅ። ዌይተር ወንድ አስተናጋጅ፣ ዌይተረስ ሴት አስተናጋጅ። ጀንትልማን ጨዋ የሆነ ትልቅ ሰው ሲሆን ሌዲ ደግሞ እመቤትን ለማለት ነው። ሌዲ እመቤት። ኪንግ ንጉስ ሲሆን ለሴት ደግሞ ኪውን ነው ንግስት ለማለት። ኪንግ ንጉስ፣ ኪውን ንግስት። ፋዘር ኢንላው፣ ፋዘር ኢንላው የሚባለው የባልሽ ወይም የምስቲ አባት ወይም አማት የምንለው ነው። ማዘር ኢንላው ደግሞ የባልሽ ወይም የምስት እናት ለማለት ነው። ብራዘር ኢንላው፣ ብራዘር ኢንላው የምስት ወይም የባል ወንድም ብራዘር ኢንላው ይባላል። ሲስተር ኢንላው ደግሞ የምስት ወይም የባል እህት ለማለት ነው። ሳን ኢንላው፣ ሳን ኢንላው አማች ወይም የልጅ ባል ሲሆን ዳውተር ኢንላው ደግሞ ምራት ወይም የልጅ ምስት ለማለት ነው። ሳን ኢንላው አማች ወይም የልጅ ባል፣ ዳውተር ኢንላው ደግሞ ምራት ወይም የልጅ ምስት። ሃስባንድ ባል፣ ዋይፍ ምስት። ሃስባንድ ባል፣ ዋይፍ ምስት። ሜል ወንድ፣ ፊሜል ሴት። ሜል ወንድ፣ ፊሜል ሴት። ካውንት ለቆጠራ የደረሰ ወንድ፣ ካውንቴስ ደግሞ ለቆጠራ የደረሰች ሴት። ሜቢ እድሜያቸው ከ18 በላይ የሆኑት ሊሆኑ ይችላሉ። ሳን ወንድ ልጅ፣ ሳን ወንድ ልጅ። ዳውተር ሴት ልጅ። ሳን ወንድ ልጅ፣ ዳውተር ሴት ልጅ። አንክል አጎት፣ አንት አክስት። አንክል አጎት፣ አንት አክስት። ብራዘር ወንድም፣ ሲስተር እህት። ብራዘር ወንድም፣ ሲስተር እህት። ማን ማን ወንድ፣ ውመን ሴት። ማን ወንድ፣ ውመን ሴት። ክብራም ቤተሰቦች ቪዲዮን ከወደዳችሁት ላይክ አድርጉ። አዲስ ከሆናችሁም ሳብስክራይብ በማድረግ ተቀላቀሉን። በሌላ ቪዲዮ እስክንገናኝ መልካም ጊዜ